በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ ወገኖች በሙሉ በምድር ዙሪያ ያላችሁ ጌታን እጅግ የምትወዱ ጌታ ኢየሱስን ለማገልገል የወሰናችሁ ወገኖች ሁሉ ሰላምታዬን አቀርባለሁ። እግዚአብሔር ይባርካችሁ። ግጥም ነው ማሰማችሁ። ምርኮ ተመለሰ ይላል። እና እንደሚከተለው አነባዋለሁ። ምርኮ ተመለሰ። በዚያ በገነት ባማረው ስፍራ ውበት ነበረኝ ለኔ ተሰራ። ክብር ነበረኝ ለኔ ተሰራ። ስልጣን ተሰጥቶኝ በፍጥረት ላይ በመደር እንስሳት አእዋፋት በላይ በህያዋን በግዑዛን በተንቀሳቃሽ በህያዋን ግን አንድ ክፉ እባብ የሚሉት እኩይ መሰሪ የሐሰት አባት መጣ ወደኔ ተሞልቶ ቀናት በለስላሳ ነጋገር በብዙ ድለላ ዘበዘባት ነፍሴን ካምላኳ ሊያጣላ። ታሰብኩኝ በተንኮል በብዙ ኩራት ጥላቻ ቂም ሌላም ብዙ ኃጢአት። ሞገሴ ተነሳ ከላይ አፈር ተነሰነሰበት ጣራ ልብሴ ተቀደደ ቀረው ራቁቴን ያ ክፉ ምቀኛ ወስዶብኝ መብቴን። ስታይ እንደዚያ ደይቼ በባዶ ተስፋ ተሞልቼ አሳዝን ነበር እጅግ ተጎድቼ አሳዝን ነበር እጅግ ተጎድቼ። ስለኔ የሚቀናው አባቴ ከላይ በዙፋኑ አርፎ ይህን ሁሉ ሲያይ እጅግ ተጸጽቶ ልቡ አዘነና እጁን ዘረጋ ወደኔ እንደገና። ያምላኪ ድምጽ ያድሬ ማውቀው ይመላለስ ጀመር ሊገልጥ አላማው። አለበሰኝ ቁርበት የየዋ ጠቦት በደል የሌለበት ምንም ምርኩሰት። ተሰራ ኃጢአቴ በንጹህ በደም ዳግመኛ በአምላኬ ፊት ልቆም። ፊቱን አዞረ የቁጣውን ሊገለው ያን ጠላቴን ዘንዶውን። ሰጠኝ ቀምቶ ቁልፉን ወስዶ ሲኦል የደበቀውን። አሁንማ ስልጣን አለኝ የማዘዣ እንደ ቀድሞ ፍጥረት ሁሉ መግዣ። በኢየሱስም ውረድ ከዚህ ላይ ይቆለፍብህ በጥልቁ ላይ። ተቀምጫለሁ በአምላኬ ቀኝ የከበረ አክሊል አለኝ። ይህን ላረገው ለኢየሱስ ቃላት ምረጡልኝ ይወደስ። ልስጠው ምስጋናን ጨምሬ አስደናቂ ቃና ባለው ዝማሬ። ይወደስ አምላኬ እንደገና ምርኮዬ በሙሉ ተመልሷልና። ይወደስ አምላኬ እንደገና ምርኮዬ በሙሉ ተመልሷልና። አመሰግናለሁ። እግዚአብሔር ይባርካችሁ።